የተሰኛችሁ የክርስቶስ ቤተሰቦች፣ የድንግል ማርያም የአስራት ልጆች፣ የቅዱሳን ወዳጆች ሁላችሁ በክርስቶስ ሰላም ለእናንተ ይሁን። የእግዚአብሔር ልጆች፣ ዛሬ እምነት በሚል ርዕስ 15 ደቂቃ ብቻ እንነጋገራለን። እምነት ማለት ተስፋ የምንጠብቅባቸው ነገሮች እንደምናገኝ የሚያረጋግጥ ነገር ማለት ነው። እምነት ማለት ተስፋ የምንጥልባቸው ነገሮች በእርግጥ እንደምናገኛቸው ማረጋገጫው እምነት ነው። እምነት ነገሮችን ሁሉ ይቀይራል። ለምሳሌ ዓለም በእግዚአብሔር ቃል እንደተፈጠረ የምናምነው የምንናገረው በእምነት ነው። እምነት በትክክል እግዚአብሔር ስለመኖሩና ዓለማትም በእርሱ እንደተፈጠሩ የምናውቅበት ትልቁ መንገድ እምነት ነው። እምነት የሌላቸው ሰዎች ተስፋ የላቸውም ማለት ነው። ተስፋ የሚቆርጡትም ሰዎች በውስጣቸው 100% እምነት ተሟጦ ሲወጣ ነው። ስለዚህ እምነት ተስፋ እንዳንቆርጥ ከሚያደርገን ነገር የመጀመሪያውን ስፍራ ይይዛል። ሐዋርያው ቅዱስ ጳውሎስ ለዕብራውያን ሰዎች ሲጽፍ እንዲህ ብሏል፣ እምነት ማለት በተስፋ የምንጠባበቃቸው ነገሮች እንደምናገኝ የምናረጋግጥበት ነው ይላል። በተስፋ የምናገኛቸውን ነገሮች እንደምናገኝ ማረጋገጫችን እምነት ነው። ተስፋ የሚቆርጡ ሰዎች እምነት ከውስጣቸው ውስጥ የጓደለባቸው ወይንም እምነት የሚባለው ነገር ከውስጣቸው ፈጽሞ ተሟጦ የወጣባቸው ሰዎች ናቸው ማለት ነው። የቀድሞ ሰዎች የተመሰገኑትም በሌላ ተአምር ሳይሆን በእምነታቸው ነው። አቤል የተመሰገነው በእምነቱ ነው። ሄኖክ የተነጠቀው በእምነቱ ነው። ኖህ መርከብን ሰጥቶ ከጥፋቱ አይዳ ነው በእምነቱ ነው። አብርሃም የተመሰገነው በእምነቱ ነው። እነኚህ ሁሉ የተመሰገኑት በእምነታቸው ነው። በእምነታቸው በምንልበት ጊዜ ደግሞ በእምነት በኩል እግዚአብሔርን በማስደሰታቸው ነው። እግዚአብሔርን ማስደሰት የሚመጣው ከእምነት ነው። እምነት የሌለ ሰው በፍጹም እግዚአብሔርን ሊያስደስተው አይችልም። ሌላው በእምነት እውቀት ይገኛል። አለ እምነት የሚሆኑ እውቀቶች በሙሉ ጊዜያዊና ከንቶች ናቸው። እውቀት በምንልበት ጊዜ የሚጎዳ እውቀት አለ፣ የሚጠቅም እውቀት አለ፣ የማይጠቅም እውቀት አለ። የማይጠቅም እውቀት የአይምሯችንን ሚሞሪ ከመያዝ ውጭ የሚፈጥረው ነገር የለም። የሚጎዳ እውቀት ደግሞ ልናውቀው የማይገባን እውቀት፣ ካወቅነው በኋላ ደግሞ በዛ እውቀት ብዙዎቻችን እንጎዳለን። ይሄ ሁለተኛ እውቀት ነው። ሶስተኛ እውቀት ደግሞ የሚጠቅም እውቀት ነው። ይሄን የሚጠቅምን እውቀት ለማወቅ እምነት ያስፈልጋል። ብዙዎቻችን ይመስለናል ብለን የምንነጋገረው በእውቀታችን ላይ ካጣነው እምነት የተነሳ ነው። በእውቀቱ ላይ እምነት ያለበት ሰው ይመስለኛል ሳይሆን ብሎ የሚናገረው ነው ብሎ ይናገራል። መምህራኖች ይመስለናል ብለው ከተናገሩ በእውቀቱ ላይ እምነት ጎድሏቸዋል ማለት ነው። ወላጆች ለልጆቻቸው የሚያስተምሩትና የሚነግሩትን ነገር ይመስለኛል ብለው የሚናገሩ ከሆነ በዛ እውቀት ላይ እምነት የላቸውም ማለት ነው። ስለዚህ እምነት የምናውቅበት የምናምንበትም እምነታችንም የምናረጋግጥበት እግዚአብሔርንም ደስ የምናሰኝበት መንገድ ትልቁ ነገር እምነት ነው። ሐዋርያው ቅዱስ ጳውሎስ በዚሁም ጉዳይ ላይ ሲጽፍ እንዲህ ይላል፣ ዓለሞች በእግዚአብሔር ቃል እንደተፈጠሩ የምንረዳው በእምነት ነው ይላል። ዓለሞች በእግዚአብሔር ቃል እንደተፈጠሩ የምንረዳው በእምነት ነው። ብዙዎች ሰዎች እምነት ከሌላቸው ይህ ዓለም በእግዚአብሔር እንደተፈጠረ እምነት የላቸውም ማለት ነው። ያ ማለት በእግዚአብሔር ላይም እምነት የላቸውም ማለት ነው። ያ ሲጨመቅ ደግሞ በራሳቸውም ህልውና ላይ እምነት የላቸውም ማለት። ስለዚህ ጽዋ ትርታቸው እድል ፈንታቸው ነገን እየፈሩ ስለ ነገ ምን እንደሚሆን ነገር እንደሚፈጠር ሳያውቁ ወይም በራሳቸው ጥርጣሬ እየተመሉ መኖር ማለት ነው። ስለዚህ እምነት ይህ ዓለም በእግዚአብሔር እንደተፈጠረ የምናውቅበትም የምናምንበትም መንገድ ይሄ ነው። ለዚህ ነው ብዙዎች በስብከተ ወንጌል ትምህርት ለሚያስተምሩት ትምህርት ነው ብለው መናገር የሚኖርባቸው። ልናስተምር የሚገባውን ደግሞ የእግዚአብሔርን ቃል ነው። ስለዚህ ዓለሞች በእግዚአብሔር ቃል እንደተፈጠሩ የምንረዳው በእምነት ነው። መረዳት በእምነት ነው ማለት ነው። ብዙዎቻችን የሚነገረን ነገር፣ ብዙዎቻችን የምንማረውን ነገር ልንረዳው ልናውቀው በውስጣችን ሊሰርጽ ያልቻለበት ትልቁ ምስጢር እምነት የሚባለው ኃይል በውስጣችን ውስጥ ስለሌለ ነው። የምንማረውን የተነገረንን ያወቅነውን ነገር አለስልሶ ስራ ሲዞ አብቅሎ እንዲያፈራ የሚያደርገው ነገር እምነት ነው።
ልብ በሉ እምነት ተስፋን ሰንቃለች። እምነት የሌለው ሰው ተስፋ የለው። ተስፋ የምንቆርጠው ብዙ ጊዜ እምነት ሲጎድለን ነው። ለዚህ መረጃው ሐዋርያው ቅዱስ ጳውሎስ እምነት ማለት በተስፋ የምንጠብቃቸው ነገሮች እንደምናገኝ የምናረጋግጥበት ነው ይላል። ስለዚህ እምነት ተስፋን ሰንቃለች። ተስፋ መቁረጥ የሚሰማችሁ ሰዎች ካላችሁ እምነታችሁን ልትመዝኑት ያስፈልጋል። በውስጣችሁ እምነት ተሟጦ ሲያልቅና ሲወጣ ተስፋ የመቁረጥ እድል ይገጥማል። ሌላው እውቀት መረዳትም የሚገኘው ከእምነት ነው። እውቀትም መረዳትም የሚገኘው ከእውቀት ነው። እውቀትንም መረዳትንም ያጣን ሰዎች ካለን በውስጣችን ውስጥ እምነት ጎድሏል ማለት ነው። ይሄ እንግዲህ በእምነት ዙሪያ ያለ ነው። ሌላው ወደ አቤል መስዋዕታችንን ከእግዚአብሔር ጋር ያለን ግንኙነት የሚረጋገጠው ፍሬ የሚያፈራውም በእምነት ነው። እንዲህ ይላል አቤል ከቃየል መስዋዕት የበለጠ መስዋዕት በእምነቱ ለእግዚአብሔር አቀረበ። በእምነቱ የአቤል አቀራረብ ሌላ ነው፣ የቃየል አቀራረብ ሌላ ነው። የአቤል አቀራረብ በእምነት ነበር። እግዚአብሔር ስለመኖሩ አምኖ እግዚአብሔር መስዋዕቱን እንደሚቀበልለት አውቆ ያቀረበው መስዋዕት ደግሞ ለእግዚአብሔር ደስ ያሰኘዋል ብሎ ከሁሉም ከተመረጠው ነገር መልካሙን ነበር ያቀረበው። መልካሙን እንድናቀርብ እግዚአብሔርን እንድናስደስት እግዚአብሔር ደስ የሚለውን ነገር እንድናደርግ የሚያደርገን መንገድ እምነት ነው። በቃየል በኩል የጠፋው እምነቱ ነው። ሀብት አይደለም፣ ንብረት አይደለም፣ የሚያቀርበው መባ ወይንም የቀንድ ከብቶች አይደለም። በሱ ውስጥ የጠፋው እምነት ነበር። እምነት ባለመኖሩ ለእግዚአብሔር የሚያቀርበው መስዋዕት የማይረባ መስዋዕት ሆኗል። ይህንን እግዚአብሔር አይበላውም፣ እግዚአብሔር አይቀበለውም። ያ ማለት እግዚአብሔር ስለመኖሩ ጥርጣሬ ውስጥ እየወደቀ ነው ቃየል ማለት ነው። አቤል ግን በእምነት ያንን አቀረበና እግዚአብሔር በምን ሁኔታ ተቀበለለት ይላል። እግዚአብሔር ስለወደደውም ቃየል መስዋዕትን የበለጠ መስዋዕት በእምነት ለእግዚአብሔር አቀረበ። እግዚአብሔር የአቤልን መባ በደስታ በተቀበለ ጊዜ አቤል በእምነቱ ጻድቅ መሆኑ ተመሰከረለት ይላል። የእምነት ውጤት እግዚአብሔርንም ያስደስታል። በእምነቱ ደስ የሚያሰኝ መስዋዕት በደስተኝነትና በእምነት ለእግዚአብሔር አቤል በማቅረቡ እግዚአብሔር መስዋዕቱን ደስ ብሎት እንዲቀበል አደረገው። ስለዚህ በእምነት በኩል የመጣ ነው። የአቤል የመስዋዕት አቀራረብ በእምነት መንገድ የመጣ ስለሆነ በእምነት መንገድ የመጣው የመስዋዕት አቀራረብ ደግሞ እግዚአብሔርን ደስ አሰኘው። ስለዚህ መባ በምናቀርብበት ጊዜ፣ ምጽዋት በምንሰጥበት ጊዜ ዕጣኑን፣ ጧፉን፣ ዘቢቡን፣ መጎናጸፊያውን፣ ስዕለቶቹን እነኝን ሁሉ በምንሰጥበት ጊዜ በደስታ ሊሆን ያስፈልጋል። እግዚአብሔርን ደስ የሚያሰኘውና በአቅማችን የምንሰጠው ስጦታ ለእግዚአብሔር የሚስማማ ነው ማለት አይደለም፣ ወይንም ከእግዚአብሔር አቅም ጋር እኩል የሆነ ነው ማለት አይደለም። ከኛ አቅም ጋር ግን እኩል የሆነ ለሰዎች ልጆች የምናደርገው ስጦታና ለእግዚአብሔር የምናደርገው ስጦታ የተለያየ ሊሆን ያስፈልጋል። እግዚአብሔር ከሁሉ በላይ ነው። ስለዚህ የስጦታው ሌብልም ከፍ ሊል ያስፈልጋል። ያ ከፍታ ግን የሚያሳየው የኛን የእድገትና የመስጠት ውጤትን እንጂ እግዚአብሔር በዛ ላይ በላይ ነው ያለው ማለት አይደለም። ከተመረጠው ነገር ከመልካሙ ነገር ከትርፋችን ብቻ ሳይሆን ካለን፣ ለምሳሌ ከትርፋችን ከምንሰጠው ውጪ አስራት በኩራት ለቤተ ክርስቲያን በመክፈል ያ የግድ ልናደርገው የሚገባ መንፈሳዊ ግዴታችን ነው። እነኝን ሁሉ በምንሰጥበት በደስታ በምንሰጥበት ጊዜ በእምነት ከሰጠን እግዚአብሔርን ደስ የሚያሰኝ መስዋዕት እግዚአብሔርን ደስ የሚያሰኝ መስዋዕት ይሆናል ማለት ነው። ሌላው ከክፉ ነገር ምንድን ነው? ለምሳሌ ሄኖክ ከሞት እንዳይደርስበት በእምነቱ ወደ ላይ ተወሰደ። ሄኖክ አልሞተ። ሄኖክ ወደ እግዚአብሔር የተወሰደ ሰው ነው። በሄኖክ ወደ እግዚአብሔር የተወሰደበት ትልቁ ምክንያት ምንድን ነው? እምነቱ ነው። እምነቱ ነበረ። ምንም ያህል እንኳን ዓለም በኃጢአት የተበላሸች ብትሆን ብዙ የተሻሉ ሰዎች ባይኖሩም ጥቂት ብቻ የተባሉ ሰዎች ቢኖሩም እግዚአብሔር ግን ስለ ብዙዎቹ ኃጥአን ምክንያት እነኛን ጻድቃን አያጠፋም ብለው ያምኑ ስለነበረ የዛ የእምነት ውጤት ሄኖክ ወደ ላይ እንዲነጠቅ አድርጎታል። ሄኖክ ከአስሩ አባቶች መካከል አንደኛው ነው። ኖህና ሄኖክ አካሄዳቸውን ከእግዚአብሔር ጋር
ካደረጉና በእምነት ከሚኖሩ ሰዎች መካከል ከአስሩ አባቶች መካከል ሁለቱ ብቻ አንደኛው በመርከብ ሲተርፍ ሌላውኛው ደግሞ በህይወት ይያለ ወደ ላይ ከተነጠቁት መካከል ይሄ ሄኖክ ይገኝበታል። እንግዲህ ሄኖክ ምክንያቱም ይላል ሄኖክ የተነጠቀበት ምክንያት ጳውሎስ ሲናገር ምክንያቱም ከመወሰዱ በፊት እግዚአብሔርን ደስ እንዳሰኘ ተመስክሮለታል። ምክንያቱም ወደ እግዚአብሔር የሚቀርብ ሰው እግዚአብሔር መኖሩን እርሱንም ለሚፈልጉ ሰዎች ሽልማትን የሚሰጥ መሆኑን ማመን አለበት ይላል። እግዚአብሔር መኖሩ እግዚአብሔርን ለሚሹ ሰዎች ደግሞ እግዚአብሔር ሽልማትን የሚሰጥ እንደሆነ ሐዋርያው ቅዱስ ጳውሎስ ያሳያል። ይሄ ሁሉ ግን የሚገኘው በመንደነው በእምነት መንገድ ነው። እግዚአብሔር ልጆች ትልቁ ነገር እምነት ሊኖርን ያስፈልጋል። ወደ ጸበል የሚሄዱ ሰዎች እምነት ሊኖራቸው ያስፈልጋል። ጸበሉ ይፈውሰኛል ብለው አምነው ከዚህ ካልተነሱ ለሞክረው ብለው ከሄዱ ያ የእምነት ጉድለት ስለሆነ በዛ ውስጥ ድነት ላይመጣ ይችላል። የቤተ መቅደሱን እምነቶች ወስዶ በጥብጦ በመጠጣት የቤተ መቅደሱን ጸበል ወስዶ በቤተ መቅደስ ያሉትን ጸበሉን ሁሉ ዳሶ የመፈወስ ሳንቃውን ሁሉ ዳሶ የመፈወስ ምስጢሩ እምነት ነው። እምነት ነው። በዚህ ውስጥ የእግዚአብሔር ኃይል አልፎ ይፈውሰኛል የሚል እምነት ሰንቀን ከሄድን ያ እግዚአብሔርን ደስ የሚያሰኝ ነገር ስለሆነ እግዚአብሔር ደግሞ እኛ የምንደሰትበትን ነገር ይሰጠናል፣ ፈውሱን ይሰጠናል። ከበሽታችን፣ ከህመማችን፣ ከስቃያችን፣ ከችግራችን ውሎ አድሮ ከመጣብን አመልና ጠባዮች በሙሉ ልንላቀቅ እንችላለን። በይበልጥ ወጣቶች ከማትፈልጉት ነገር ልትላቀቁ ትፈልጋላችሁ። ነገር ግን ልሞክረው ብላችሁ የምታደርጉት ነገር የእምነት ጉድለት ስለሆነ ላይሰራ ይችላል። በእምነት ውስጥ ልሞክረው ብሎ ነገር የለም። እምነት ሊኖረን ያስፈልጋል። ለዚህ ነው ቶሎ ወደ ተስፋ መቁረጥ ውስጥ ወጣቶች የሚገቡት። የተስፋን ከረጢት በእነሱ ውስጥ ስለሌለ ነው። የተስፋ ከረጢት እምነት ነው። ተስፋን የምንይዝበት ከረጢት እምነት ነው። ከረጢቱ ከሌለ ተስፋው አይኖርም። ለዚህ ነው ብዙ ጊዜ ተስፋ የሚቆርጡት ሰዎች የተስፋው መቋጠሪያ መያዣ እምነቱ ስለሌላቸው ነው። እንደ ሐዋርያው ቅዱስ ጳውሎስ ትምህርት እምነት ማለት በተስፋ የምናደርገው በተስፋ የምንጠባበቃቸውን ነገሮች እንደምናገኝ የሚያረጋግጥ ነው ይላል። አረፍተ ነገሩ ሳይኖር ማረጋገጫው አይኖርም። አራት ነጥብ አይደረግም። ስለዚህ ብዙ ጊዜ በህይወታችን ውስጥ ምንም ደግ ነገር ሳንጽፍ አራት ነጥብ መጻፍ እንፈልጋለን። ሁልጊዜ በህይወታችን ውስጥ ምንም ነገር መጻፍ ሳንፈልግ ምንም ነገር አረፍተ ነገር በሌለበት ቦታ ላይ ፉል ስቶፕ ማስቀመጥ እንፈልጋለን። ያ ሊሆን አይችልም። የሚሆነው ሁለቱ በአንድ ላይ ሲሄዱ ነው። መጀመሪያ እምነቱ ሊኖረን ያስፈልጋል። ስለዚህ እምነቱ ካለን በይበልጥ ወጣቶች ይሆንልኛል ይደረግልኛል በማለት ብናምን የማይደረግልን ነገር የለም። ሌላው ስለ አብርሃም ከቤተሰቦች ተነስተው ውጣ ሲባል በእምነት ነው የወጣው። ምድረ ርስት አልተሰጠው፣ ይስሐቅን አልወለደም። ይስሐቅ የተወለደው ምድረ ርስት የተሰጠው ለቤተሰቦቹ መጀመሪያ በእምነቱ ነው፣ እምነቱን በመቀበሉ ነው። ጸጋውን የሚቀበልበት እጅ እምነት ነው። እጃችንን ሳንዘረጋ ምንም ነገር ከማንም መቀበል አንችልም። ከእግዚአብሔር የሆነውን ጸጋ ለመቀበል ደግሞ እጃችንን ልንዘረጋ ያስፈልጋል። ከእግዚአብሔር የሆነውን ጸጋ የምንቀበልበት የሚዘረጋ እጅ ደግሞ እምነት ነው። ጥርጣሬ ልሞክረው ልየው አይደለም፣ በፍጹም ማመን። አብርሃም ተፈለጥ ማዝማሪከ ከቤተሰቦች ተለይተህ ውጣ፣ እኔ ወደማሳይ ምድር ሂድ ሲለው እሺ ብሎ በእምነት ነው የሄደው። ከዛም በኋላ ነው ይስሐቅን የወለደው። ይስሐቅ ሲወለድ ሁለቱም የቀዘቀዙ ናቸው፣ አብርሃምም ሳራ። ማለት የሚቻለው ከሞተው አካል ላይ ሕያው የሆነው ይስሐቅ የተፈጠረው በእምነት ነው። ይስሐቅን የተቀበሉበት እጃቸው እምነት ነው። ይስሐቅ ከቢላዎ እንዲድን አብርሃም የተቀበለበት እጅ እምነት ነው። ልጅህን ሰዋልኝ ያለው እንደገና ከተወለደ በኋላ ሊሰዋለት ሄደ። ነገር ግን ካራውን በአንገቱ ላይ እንዳያሳርፍ የያዘችው እጅ በእምነት በኩል የመጣች እጅ ናት። ስለዚህ የእግዚአብሔር ልጆች እምነት ለሕይወታችን መሰረት ነው። ለመድገም ያህል እምነት ተስፋን ትሰንቃለች።
እምነት እውቀትን ትሰንቃለች፣ ማወቅን ማስተዋልን ትሰንቃለች። እምነት እንደ ኖህ ታድናለች። ኖህ የዳነው በእምነቱ ነው። 120 ዘመን ተሰጥቷቸው በ120 ዘመን ውስጥ ንስሐ ሊገቡ ባለመቻላቸው ካሉት ሁሉ ህዝብ 8 ነፍሳት የዳኑት በእምነት ነው። ስለዚህ እምነት በዚህ ዓለም ውስጥ ካለው ንፍር ውሃ ልታድነን የምትችልበት መንገድ እምነት ናት። ሄኖክ ወደ ላይ የተነጠቀው በእምነቱ ነው። አብርሃም ምድረ ርስትን ለልጆቹ የተሰጠው በእምነት በኩል ነው። ይስሐቅን የወለደው በእምነት በኩል ነው። ሁሉ ነገር የሚሰጠን የእግዚአብሔር ልጆች በእምነት ስለሆነ ለእምነታችን ትኩረት ልንሰጥ ያስፈልጋል። አማኞች ልንሆን ያስፈልጋል። እንሞክረው ባዮ ሳይሆን አማኞች ልንሆን ያስፈልጋል። ይህ ጥቅስ የሚገኘው በዕብራውያን ምዕራፍ 1 ከቁጥር 1 ላይ ነው። ያስተማረን የመከረን አምላክ ክብርና ምስጋና ለሱ ይሁን። ከዚህ በኋላ 15 ደቂቃዎች በየቀኑ ትምህርት እንማራለን። በዚህ መልኩ አጠር አድርገን ስራ ላይ ያላችሁ ሰዎች እንድትሰሙት በዚህ መልኩ አዘጋጅተናል። ያስተማረን የመከረን አምላክ ስሙ ለዘላለም የተመሰገነ ይሁን። መልካም ጊዜ ይሁንላችሁ።